አሳዛኝ ሰበር ዜና። በባህር ዳር ሰላም አርጊው ቅድስ ማርያም ቤተክርስቲያን በተነሳ ድንገተኛ የእሳት አደጋ ከ2000 በላይ ተማሪዎች የሚማሩበት የአብነት ትምህርት ቤት ሙሉ ለሙሉ መውደሙ ተገለጠ። የዜማ ያቋቋም የቅዳሴና የመጻሕፍት ጉባኤ ቤቶች የነበሩ ሲሆን የእሳት አደጋው በደረሰበት አብነት ትምህርት ቤት የመምህራንና የደቀ መዛሙርት ንብረቶች ሙሉ ለሙሉ ወድመዋል። ከነዚህም መካከል መጻሕፍት፣ የአልባሳትና የመመገቢያ ቁሳቁሶች ከጥቅም ውጪ በሆነ መልኩ ወድመዋል። የእሳት አደጋው ቃጠሎ የተከሰተው ከሌሊቱ 6 ሰዓት ነበር ያሉት የጉባኤ ቤቱ ተማሪዎች ከ200 በላይ የሚሆኑ የደቀ መዛሙርት ቤቶች ተቃጥሏል በማለት ገልጸዋል። እንጂ እንደዚህ ይሁን አላወኩም ነበረ። በዚህ ሰዓት ተማሪው ውያለ ሲሯሯጥ እንዳለ አብረንኛም ወንጌል እቃችን መጻፋችን እየተሸከምን ስንሮጥ በመንገድ ላይ ራሱ የኔ ወንጌል ራሱ ወድቆ ነው የቀረ። የሚገርመው ነገር ግን ያን ምንም አይደለም እና አሁንም ለወንድሞቼ መጽናናትን ፈልጋለሁ። እናንተ ደግሞ በእውነት ልቦናችሁን አራርቱ፣ በእውነት እንድትረዱና የርስቱ ወራሽ እንዲያደርጋችሁ የንቁ ዜና ተባባሪዎች አሳስባለሁ ማለት ነው። እስካሁን የአደጋው መንስኤ ምን እንደሆነ እንዳልታወቀ የተገለጠ ሲሆን የጉባኤ ቤቱ ተማሪዎች እንደገለጹት ለነገ ቤተክርስቲያን ጳጳሳትና ሊቃውንተ ቤተክርስቲያን እንዲሁም ለሀገራችን ኢትዮጵያ ዘርፈ ብዙ አስተዋጽኦ የሚያበረክቱ ምሁራን መፍለቂያ የሆኑት ጉባኤ ቤታችን ተቃጥሎብናልና የሀገርና የቤተክርስቲያን ጉዳይ ይመለከተናል የምትሉ ኢትዮጵያን በሙሉ አብነት ትምህርት ቤቱን መልሶ በመገንባትና እንዲሁም ጉባኤ ቤታቸው ተቃጥሎባቸው በሜዳ ላይ ለሚገኙ መምህራንና ደቀ መዛሙርት እርዳታ እንድታደርጉልን ሲሉ ጥሪ አቅርበዋል። በማቅናት የሚገርም ቤተ ጉባኤ ከሌለች ቤተ ክርስቲያን የለችም። ቤተ ክርስቲያን ከሌለች ደግሞ ሃይማኖት የለም። ሃይማኖት ከሌለ ደግሞ ሀገር የለም ማለት ነው። ሃይማኖትና ኢትዮጵያ ስጋና ደም ናቸው። የሚገርማቸው ሃይማኖትና ኢትዮጵያ ስጋና ደም ናቸው። ምክንያቱም ስጋ ከሌለ ስጋና ነፍስ ናቸው። ይቅርታ፣ ስጋና ነፍስ። ነፍስ ከሌለ ስጋ አቁማ መናገራችን፣ ስጋም ከሌለ ነፍስ በረቂቅነት መቆማችን። ስለዚህ ኢትዮጵያና ቤተክርስቲያናችን ነፍስና ስጋ ናቸው ማለት ነው። ከክርስቶስ ፍቅር ማንም ይለየንም የለም። አሁን በዚህ መጽሐፋችን ተጎዳ ብለን መጽሐፋችን ተቃጠለ ነጻ ሆንን ብለን አሁንም ከክርስቶስ ፍቅር ወደኋላ አንልም፣ እንማራለን። እንግዲህ የንቁ ዜናም ዛሬ መጥተው በእውነት በጣም ከጎናችን እንዳሉ በጣም ደስ ብሎናል። ክርስቲያን ማለት እንደዚህ ነው። ለሃይማኖት ቶሎ በሮ መድረስ ማለት እንደዚህ ነው። ክርስቲያን ማለት